የወንጌል ድምጽ ከተማይቱን ይጠራል እንኳን ደስ አላችሁ ታላቅ መንፈሳዊ አምልኮ ድግስ በቢሾፍቱ ከተማና በአካባቢው ለምትገኙ በሙሉ ታላቅ ሀገራዊ የሆነ የአምልኮ ምሽት በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አርብ ሚያዝያ 27 ቀን ከረፋዱ 10 ሰዓት ጀምሮ ተዘጋጅቷል በእለቱ ዘማሪ ይትባረክታም ዘማሪ ይሳኮር ንጉሱ ዘማሪት ጽዮን ዮሴፍና ዘማሪ ሲራቅ መኮንን ጉባኤውን በአምልኮ ይመሩ ጌታ ምን ይከፈል አንተም እግዚአብሔርን ታመልከዋለህ እግዚአብሔርም እህልና ውሃን ይባርከዋል ስለሆነ ልብ ይበሉ አርብ ሚያዝያ 27 ቀን በቢሾፍቱ ፈጽሞ አይቀርም አድራሻችን ቢሾፍቱ ቀበሌ 02 ቃጅማርሊ አካባቢ ያገኙናል ሁላችሁም ተጋብዛችኋል ከቅባቱ ውፍረት የተነሳ ቀንበር ይሰበራል አኖይንቲንግ ቲቪ